ሰላም ጤና ይስጥልኝ ሕስቂያስ ነኝ ዛሬ ደሞ የእግዚአብሔርን ቃል እንድንካፈል ይሄንን እድል ስላገኘሁኝ እግዚአብሔርን አመሰግናለሁኝ ሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ አንዲት ቃል አለች እሷን ሼር አረጋችኋለሁኝ ማለት ነው እንግዲህ ከጌታ በፊት እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም የሚለውን ቃል አብረን እንካፈላለን ዛሬ ሶስት የንስሐ ተስፋዎች የሚል አይዲያ ዲስከስ እናረጋለን ዛሬ ሐዋርያት ሥራ ምዕራፍ 3 የሚጀምረው እንግዲህ ጴጥሮስና ዮሐንስ አንድን ሰው ይፈውሳሉ እግዚአብሔር በነሱ አልፎ ይፈውሳል አንድን ሰው ከዚያ በኋላ ሰዎች በዚህ ተገርመው ምን happened አደረገ ብለው ይመለከታሉ በዛ በተፈጠረው ግርግር ውስጥ ጴጥሮስ ወንጌልን ይሰብክላቸዋል እነዚህ ሰዎች እንግዲህ ያለችን ጊዜ በጣም አጭር ስለሆነች ያንን ሁሉ መናገር እድል አይኖርልኝም ግን በምን ኮንክሉድ ያረጋል ስብከቱን እንደገና ደግሞ አለሁኝ እንግዲህ ከጌታ ፊት መጽናናት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ይላቸዋል እንግዲህ በሕይወት ዘመናችን በመንሄዳቸው ጎዳናዎች ላይ እግዚአብሔር ከኛ ጋር ያልሆነ ሲመስለን እግዚአብሔር በሌሎች ሰዎች ውስጥ ሲሰራ ነገር ግን ምናልባት በእኛ ውስጥ ሳይሰራ ሲቀር እንደ ጴጥሮስና እንደ ዮሐንስ አይነት ሰዎች ከጌታ ጋር የሚራመዱ ሰዎች በዙሪያችን እያየን ግንኛ ደግሞ ጌታን ያላስደሰትን ሲመስለን ወይም ደግሞ እግዚአብሔር ካሰበልን ሙላት የጎደልን ሲመስለን ምን እናድርግ የሚለውን ሐሳብ እና ያለን ዛሬና ጌታ ምን አለ እግዚአብሔር ቃል ምን ይላል ለዛ ሲቹዌሽን ውስጥ በተለይ በዚህ ጊዜ ደግሞ ስለ ንስሐ ብዙ እናስባለንና መልሱ ክሊየር እና ሲምፕል ነው ቁጥር 19 እና 20 ላይ ይገኛል ንስሐ ስትገቡ ይላቸዋል ጴጥሮስ ኃጢአታችሁ ይደመሰስ ንስሐ ግቡ ተመለሱም ይላቸዋል እና ንስሐ ስትገቡና ስትመለሱ ሶስት ነገር አብን ያደርጋል አንደኛ ኃጢአታችሁ ይደመሰሳል ሁለተኛ ከጌታም ዘንድ የመታደስ ዘመን ይመጣላችኋል ሶስተኛ ምን ይላችኋል ክርስቶስ ይላክላችኋል that Christ may be sent ንስሐ ግቡ that Christ would be sent to you ይላችኋል እና እነዚህን ሶስት አይዲያዎች እንነጋገራለን እንግዲህ ንስሐ ግቡ ብሎ ሲነግራቸው ጴጥሮስ ለምንድን ነው ንስሐ የሚገቡት ምንድን ነው ያጠፉት ጥፋት ብለን መጠየቅ ይኖርብናል እንግዲህ ጥፋትን ያላማከለ ንስሐ አይደለም ያጠፉት ጥፋት ምንድን ነው እነዚህ አይሁዳውያኖች ነፍስ አጥፍተዋል በምንኖርበት በዚህ ዘመን እንኳን ነፍስን ማጥፋት እንደማጥፋት ተርብል የሆነ ክራይም የለም አይደለም The worst crime that could ever happen is a loss of life. So, የሰው life የሚጠፋበት crime በጣም ትልቅ ወንጀል ነው። የነዚህ ሰዎች ወንጀል ግን ነፍስን ማጥፋት ብቻ አይደለም። Actually ቁጥር 15 ላይ ምን ይለናል? የህይወትን ራስ ገደላችሁት ይላቸዋል። አይሁዳውያኖች ያጠፉት ጥፋት እኛም ያጠፋነው ጥፋት እንደ ሰው ያጠፋነው ትልቁ ጥፋት የጌታ ኢየሱስ ክርስቶስ ሞት ምክንያት መሆን ነው የሰው ነፍስ መጥፋት ብቻ ሳይሆን የህይወት አለቃ የሆነው የህይወት ራስ የሆነውን ገደላችሁት ብሎ ጴጥሮስ እዚህም ኃጢአታችሁ ንስሐ ልትገቡ ይገባችኋል ይላቸዋል ንስሐ ስትገቡ እነዚህ ሶስት ነገሮች አፕን ያደርጋሉ ይላቸዋል መጀመሪያ ኃጢአታችሁ ይደመሰሳል እንግዲህ ይሄ ሲምፕል የሆነ የእግዚአብሔር ቃል ነው የምንነጋገረው እንደ ዲቮሽናል ስለሆነ ቶሎ ብዬ ሜንሽን አረጋቸዋለሁኝ ነጥቦቼን ኃጢአታችሁ ይደመሰሳል
ይደመሰሳል ለምትለውን ቃል ለማጥና ትንሽ ጊዜ አግኝቼ ነበር እና word study ሳደርግ እዛ ላይ I think the NIV ምን ብሎ ይናገራል that your sins may be wiped out. Wiped out የምትለው ቃል ምን point ታደርጋለች? በዚያ ዘመን ክስ የሚጻፍ የነበረው እንደ ወረቀት papyrus በሚባል ተክል የሚሰራ በርግጥ paper የሚለው እንግሊዝኛ ቃል actually papyrus ከሚለው ተክል ነው የመጣውና በዛ ዘመን ወረቀት ስላልነበረ papyrus ላይ ነበረ ጽሑፍ የሚጻፈውና የሚጠቀሙበት ቀለም papyrusው ላይ አይደባለቅም ነበር አሁን በስክሪፕቶ የሆነ ነገር ቢጽፍ እዚህ ወረቀት ላይ ለማስለቀቅ በጣም ከባድ ነው ምክንያቱም ቀለሙና ወረቀቱ ይደባለቅና almost chemically attached ይሆናል በዚያ ጊዜ ግን ያ ቴክኖሎጂ ላይ ስላልደረሱ papyrus ላይ የሚጻፍ ነገር ቀለሙና papyrusው ተደራርበው እንደ ሁለት ሌየር ይቀመጣሉ ምንም ነገር ያጠፋ ሰው ክሱ በዛ ላይ ቢጻፍ ያንን ለማጥፋት መደረግ ያለበት ስፖንጅና ወረቀት አምጥቶ ስፖንጅና ውሃ አምጥቶ ጠረግ ቢደረግ completely ይጠፋል ይደመሰሳል ማለት ነውና እንደው going back to the word ያጠናን ወዳል ኃጢያታቸው ይደመሰሳል ሲል ያንን አይምሮ ውስጥ ያሰበ ሊሆን ይችላል ይላሉ መጽሐፍ ቅዱስ የሚያስተምሩ ሰዎች ምክንያቱም ያ ቃል ያንን ስለሚያመለክት ምን ለማለት ፈልጌ ነው ኃጢያት ህይወታችንን ያጨቀያል ኃጢያት በጣም የሚያስጠላ ነገር ነው ሶሳይቲያችንን ያጨቀያል ፖለቲካችንን ያጨቀያል ሶሳይቲ ህይወታችንን ያጨቀያል ነገር ግን አንድ ነገር ጨቀየ ማለት ሊታጠብ አይችልም ማለት አይደለም papyrus ላይ የተጻፈው ነገር በቀላሉ ሊደመሰስ እንደሚችል መጽሐፍ ቅዱስ ምን ይላል ለልጁም የኢየሱስ ክርስቶስ ደም ከኃጢያት ሁሉ ያነጻል ይላል መጽሐፍ ቅዱስ አንዳንድ ጊዜ የኃጢያት ክስ በህይወታችን ላይ ሲመጣ ክርስቲያኖች ልንሆን እንችላለን ቤተክርስቲያን ማንመጣ ሰዎች ልንሆን እንችላለን የምናገለግልም ሰዎች ልንሆን እንችላለን እግዚአብሔር ይሄንን ነገር በማድረግህ አዝኛለሁ ሲለን ንስሃ ከመግባት ይልቅ ብዙ ጊዜ በደላችንን ለመሸፋፈን እንሞክራለን ነገር ግን በእውነት እግዚአብሔር ቃል የሚለን ምንድነው ንስሃ ብንገባ አንደኛ ኃጢያታችን ይደመሰሳል የልጁ የኢየሱስ ክርስቶስ ደም ሊያጥበው የማይችል ኃጢያት የለም የልጁ የኢየሱስ ክርስቶስ ደም ሊፈታው የማይችል እስራት የለም ኢየሱስ ክርስቶስ የሞተው ከኃጢያታችን እዳ ነጻ ሊያወጣን ነው ስለዚህ ጴጥሮስ ምን ይላቸዋል ምንም እንኳን ያጠፋችሁት ጥፋት በጣም ቴሪብል ቢሆን የህይወትን አለቃ የህይወትን ራስ ብትገድሉም እንኳን አንድ የሚያስፈልጋችሁ ነገር ቀላል ነገር ምንድነው አላችሁ ተመለሱ ዘንድ ንስሐም ትገቡ ዘንድ ነው ሁለተኛው ነገር ሀፕን የሚያደርገው በህይወታችን ንስሐ ስንገባ ከጌታም ዘንድ የመታደስ ዘመን ይመጣላችኋል ይላል መጽሐፍ ቅዱስ እግዚአብሔር እንግዲህ ይቅር ብሎ አጥቦ ባዶ የሚተው አምላክ አይደለም እኛም እንኳን ሰዎች ሆነን ልጆቻችንን አጥበን የጨቀየውን ማን ሰውነታቸውን አጥበን አጽድተን ዝም ብለን አንተዋቸው ክሬምን ቀባቸዋለን ጥሩ ልብስ እናለብሳቸዋለን የንስሐ ሁለተኛው ፍሬ ምንድነው የመታደስ ህይወት ነው ውስጣችን ይታደሳል በሌላ ቋንቋ የመንፈስ ቅዱስ ወቀሳ አንደኛው መታወቂያው መንገድ የመዳናችን ደስታ ሪስቶርድ ይሆናል በህይወታችን ውስጥ ከሰይጣን የሚመጣ ክስ ሁሉ ጊዜ መታወቂያው ኩነኔ ነው የከእግዚአብሔር መንፈስ የሚመጣ ምክር ግን መታወቂያው በእውነት ንስሐ ስንገባ የመዳናችን ደስታ በህይወታችን ይመለሳል በሌላ ቋንቋ ምን ይያልን ነው ንስሐ ብቻ የሚያመጣው መታደስ አለ ወደ እግዚአብሔር በመመለስ ብቻ የሚመጣ ጌታ ሆይ ማረን በማለት ብቻ የሚመጣ መታደስ አለ በህይወታችን ውስጥ ስለዚህ ጴጥሮስ ምን ይላቸዋል ሁለተኛው ተስፋ የሚሰጣቸው ንስሐ ብትገቡ ኃጢያታችሁ ይሰራያል ወይም ይደመሰሳል ንስሐ ብትገቡ ደግሞ የመታደስ ዘመን መቼ ይመጣላችኋል አሁን ይሄ የመታደስ ዘመን መቼ ነው የሚመጣው it's in the present moment ባልተለወጠ economic situation ውስጥ ባልተለወጠ financial situation ውስጥ ባልተለወጠ relational situation ውስጥ ሆነን
የመዳናችን ደስታ ግን ሊመለስልን ይችላል። ጌታን የምናውቅ ሰዎች እን ኤክስፒሪየንስ አድርገናል አይደለም? እግዚአብሔርን አሳዝነን ልባችን ከፍቶ በጣም አዝነን በእግዚአብሔር ፊት ተንበርክከን ጌታ ሆይ ይቅር በለን ስንል በውስጣችን የሚገለበጥ ማንነት አለ። ኡነተኛ ደስታ ከውስጣችን እናገኛለንና የንስሐ ሁለተኛው ፍሬ ኡነተኛ ደስታ ኡነተኛ መታደስ ነው። ሶስተኛ ምን ይላቸዋል? ክርስቶስን እንዲልከላችሁ ይላቸዋልና እንግዲህ ያለችን ጊዜ በጣም ትንሽ ስለሆነች ብዙ በዚህ ኤክስፕሌን ላላረግ እችላለሁ። ግን ንስሐና ምጻት ምን አገናኛቸው የሚል ነገር አይምሮ ውስጥ መጣ። ሁለተኛውና የሁለቱን ፖይንቶች አንደርስታንድ እናረጋለን። ግን ንስሐና የክርስቶስ መመለስ ምን አገናኘው? ምክንያቱም ሊትራሊ ምን ይላል? that he may send Christ, repent that he may send Christ ብሎ ጴጥሮስ ይናገራቸዋል። ምን ማለት ነው ብዬ ሳስብ አንድ ሁለት ሐሳቦች ወደ አይምሮ ይመጡ። አንደኛው ሪቫይቫልና የውስጥ መታደስ የሚመለሳቸው ጥያቄዎች አሉ፣ የማይመለሳቸውም ጥያቄዎች አሉ። የኃጢአት መደምሰስ ወይም የኃጢአት ይቅር መባል የሚመለሰው ጥያቄ አለ፣ ያ ደግሞ የማይመለሰው ጥያቄ ሊኖር ይችላል ማለት ነው። ምን ለማለት እየፈለኩኝ ነው? ከኃጢአት ይቅር መባልና የኮንሲኩዌንስ ከኃጢአት ኮንሲኩዌንስ ነፃ መውጣት ይለያያሉ። በሌላ ቋንቋ በንስሐ የምናገኘው የውስጥ መታደስ አንድ ነገር ነው፣ በክርስቶስ ምጽአት ደግሞ የምናገኘው ሬስቶሬሽን ሌላ ነገር ነው። So what's the point you might be saying? Here's the big point. ጌታ ኢየሱስ ክርስቶስ ሲመጣ የሚመለሱ ጥያቄዎች አሉ። የፖለቲካችን ጥያቄ ቢሆን ኢየሱስ ክርስቶስ በጽድቅ መጥቶ ሲፈርድ ያኔ አልቲሜትሊ እንደ እግዚአብሔር ቃል የፖለቲካ ጥያቄ ለዘላለም ይፈወሳል። በሶሳይቲያችን ውስጥ ብዙ ቻሌንጆች አሉ። በንስሐ በርግጥ ፐርሰናል ሪኒዋል እናገኝ እንችላለን፣ ግን ሶሳይቲያችን ኮምፕሊትሊ ሂልድ የሚሆነው ይህ ጌታ ኢየሱስ ክርስቶስ ሲመለስ ነው። ለምሳሌ ጸልየን ንስሐ ገብተን ያልተፈወስን ሰዎች ልንኖር እንችላለን። ግን ይህ ጌታ ኢየሱስ ክርስቶስ ሲመጣ የሞተው በድን የሆነው ማንነታችን እንኳን በክርስቶስ ኢየሱስ አዲስ ግሎሪፋይድ ቦዲ ሲኖረን ያኔ በሰውነታችን ውስጥ ኤክስፒሪየንስ ያላረግነው ፈውስ ዛሬ ነገ ኤክስፒሪየንስ ልናረገው እንችላለን። ስለዚህ ንስሐ ስንገባ ጌታ ሆይ ቶሎና እያልንም ማለት ነው። ምን ማለት እየሞከርኩኝ ነው? ንስሐ ስንገባ እግዚአብሔር የትላንትናን ኃጢአት ይቅር ይለናል። የትላንትናን ቆሻ ከትላንትና ቆሻሻ ያጥበናል። ሁለተኛ ምን ይለናል ጴጥሮስ? ዛሬ ላይ ደግሞ ደስታን ሪኒዋልን ይሰጠናል። የመዳኔን ደስታ አትውሰድ እንዳለ የእግዚአብሔር ሰው ዳዊት። ሶስተኛ ለነገ ደግሞ ተስፋ ይሆነናል። ንስሐ ውስጣችንን ሊፈውስ ይችላል፣ ነገር ግን አልቲሜትሊ ምድርን የሚፈውሰው የክርስቶስ ኢየሱስ ምጽአት ነው። ንስሐ ስንገባ we look backwards, we look at the present moment, we also look at the future hope. እግዚአብሔር ይባርካችሁ። 19 እስከ 20 ድረስ ያለውን ያነበብነው ምልሻን በእውና ጨርሻለሁ። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ future አስቀድሞም ለእናንተ የመረጠውን ክርስቶስ እንዲልክላችሁ ይቀርታ የመጽናናት ዘመን እንድትመጣላችሁ in the present moment ክርስቶስን እንዲልክላችሁ የክርስቶስ ምጽአት ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። ታንክ ዩ እግዚአብሔር ይባርካችሁ።